ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ሸገር 102.1 ሬዲዮ 15 ዓመት ሞላው። እንኳን አደረሰን። እርግጥ የኛና የናንተ ወዳጅነት የቅዳሜ ጨዋታን ወዳጆች ማለቴ ነው ከሸገርም በፊት የትናየት ነው። እንደናንተ ያለ አድማጭ፣ እንደናንተ ያለ ደጋፊ፣ እንደናንተ ያለ ተሳታፊ፣ በአጠቃላይም እንደናንተ ያሉ ወዳጆች ስላሉን እድለኞች ነንና እናመሰግናለን። ዛሬ በዚህ 15 ዓመት ጉዟችን ማስታወሻ የምናቀርባቸው ጨዋታዎች የሬዲዮ ጋዜጠኞች ጨዋታዎች ናቸው። በህይወት የሌሉትን ለማስታወስ፣ ያሉትን ለማሞገስ፣ እናንተ በከፈታችሁት መንገድ በዘረጋችሁት ድልድይ እየተወላከፍንም እየወደቅንም እየተነሳንም ቢሆን እኛም እዚህ ደርሰናል ብለን ለማመስገንም አስበናል። የተከበራችሁ አድማጮቻችን የዛሬው ጨዋታ የሬዲዮ ትዝታ ነው። አራቱ እንግዶቻችንም በሬዲዮ ጋዜጠኝነት ረጅም ዓመት ያገለገሉ ባለሙያዎች ናቸው። የግል ትዝታቸውንም ሆነ በወቅቱ የነበሩ ጋዜጠኞችን እያስታወሱ ያጫወቱንን ከሙዚቃ ጋር አስማምተን በሁለት ክፍል ግብዣ አሰናድተናል። በቅዳሜ ጨዋታ የምናቀርባቸውን እንግዶች እንኳንም በዚህ ፕሮግራም አቀረብናቸው የሚያሰኘን በእንዲህ አይነቱ ጊዜ ነው። በዛሬው ፕሮግራም ከሚቀርቡት መካከል ዛሬ ተወዳጇ የሬዲዮ ጋዜጠኛ ሌኒ ሞክሪያና ከሬዲዮ በተጨማሪ በተለያዩ ዓለም አቀፍ ሚዲያዎች ዘጋቢ የነበረው ለአከ ማርያም ደምሴ ከኛ ጋር የሉም። ትዝታቸው፣ እውቀታቸው ከኛ ጋር በመቅረቱ ትልቅ ክብር ይሰማናል። ሌኒና ለአከ ላደረጋችሁልን ሁሉ ባለውለታዎች ነን። አድማጮቻችን የቅዳሜ ጨዋታ የእንግዳ ዝግጅት እንሆ። ከኛ ጋር የረፍት ጊዜያችሁን ስለምታሳልፉም እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። እንዴት ነው የለቀቃችሁት ከሬዲዮ? እንግዲህ መቼስ ሬዲዮ አንድ ፍቅር የሚያስይዝ አንድ ልክፍት ያለበት ነገር ነው ብዬ አምናለሁ። እኔም ራሴ በምን ግፊት ለቀቃችሁ? እኔ እንዳጋጣሚ በራሴ ፍቃድ አለቀኩም ከማስታወቂያ ሚኒስቴር ሬዲዮ ቮይስ ኦፍ ኢትዮጵያ። እንደውም ከዛ ወጥቼ ብስራተ ወንጌል ገብቼ ነበር። ብስራተ ወንጌል እያለሁ ካላይዶስኮፕ ሚውዚክ ፍሮም አዘር ላንድስ ምናምን ፕሮግራሞች ካላይዶስኮፕ ሰኞ ሰኞ መሰራው ነበር እና አንድ ፕሮግራም ሰርቼ በሚቀጥለው ሳምንት የሚቀጥል አላለ ፓርት 1 ነው ይሄ ቀጥለው ይቀጥላል ብዬ ነው ወጣሁት። ሮብ ይሁን ሐሙስ እንጃ ካሁን ወዲያ በሬዲዮ ድምጽሽ አይሰማም ተብዬ ተዘጋሁ። ተዘጋሁ ለበለው እንጂ ምን ነው ምን አገኛችሁ? ምን ነው ማላቅም ስተዛሬ ማላቅም። ይሄ በዚህ ዘመን ነው ከመወረሱ በፊት ተወረሰ እንጂ ብስራተ ወንጌል ከተወረሰ በኋላ እዛው ሳይቀጥል ከማስታወቂያ ሚኒስቴር ወጥቼ እዛ ገብቼ ነበር። ተወረስኩ እኔም እንደገና ማስታወቂያ ሚኒስቴር ገባሁ ማለት እና ምክንያቱን አጣቀም በኋላ አስተዛሬ ምክንያቱን አላቀም ቁጭ ያዝኛ ልጨርስ ምክንያቱም በሚቀጥለው ሳምንት ይቀጥላል ያልኩት ፕሮግራም አለ እሱን ላስተላልፍና ከዛ በኋላ እሺ ያለም ድምጽሽ አይሰማም። አዝኛ ቁጭ ብዬ ወደ ማልቀስ ደረጃ ስደርስ ተሾምኩ ህዝብ ግንኙነት ኃላፊ። የምን የማስታወቂያ ሚኒስቴር የኤክስተርናል ሰርቪስ ኦፍ ዘ ቮይስ ኦፍ ኢትዮጵያ ነው ያን ጊዜ ፍራቺኛው ተወርሶ በዚህ አይነት ነው እንግዲህ ከሬዲዮ የወጣሁት። ከዛ ያው ጡረታ ዘመን ሲደርስ ተጠርኩ በዚህ መስራት። እየወደድኩ ተለያየሁ ግን መንግስት እየጦረኝ ቢቢሲ ያሰራኝ ነበር ተመስገን። ላከ አንድ ታሪክ አለ። እሺ አቀዋለሽ ማለት ራሱ እንዳገራል። አንድ ቀን ተራኛ ሆኜ ሬዲዮ እንግሊዝ ሰርቪስ ምሳ ሰዓትና ማታ ነበር እና ማታ ተረኛ ሆኜ ድንገት አንድ ዜና የደርግ እንትን መግለጫ ይዘጋጃል እና ግን ምንድን ነው ከዜና ከአገልግሎት የመጣውን ጥሬውን በቀይ አዥጎርግሮ አንብብልኛል። በኋላ አላነብም ደግሞ ስቱዲዮ ከገባ በኋላ ኦን ዘ ኤር ከሆንኩ በኋላ ነው ከፍቶ እንትን የሰጠኝ አላነብም አለ። በኋላ እንደዚህ ብዬ አንድ 15 ቀን ስራዬን ቀጥዬ ስሰራ ተጠራው መምሪያ ኃላፊ ቢሮ እና አቶ ያኔረታ የሚባሉ ነበሩ፣ አማካሪ ነበሩ የሚኒስትሩ። እሳቸው አቶ ከፋለማሞ እና ከሳሼ ደግሞ ስሙን መጥራት አልፈልግም
በቃ ሞቷል ምንም ሙት ማማት አልፈልግ ደሞ መክሰስም አይገባውም ነበር አለቃይ ታቦቱ ነበርች እሱ ግን ዘሎ ተልኮ አለ ያ ባለፈው የፖለቲካ ሲኩጫ እንዳልሽው ከጀርባው አሉ እንትሮች እና ቀጥታ ግንኙነቱ ከደርግ ጽፈት ቤት ጋር ነው ሚኒስትሩን ዘሎ እኮ ነው ሁሉን ዘሎ እኔ በመስሪያ ቤቱ እንትን ሳልቀጣ ቀጥታ እንትን አለ ከሰሰና መምሪያ ኃላፊው ጋር ገባል ዋላቱ ደኔ አዳመጡና የተሰበሰቡት አይ ከእንግዲህ ወዲያ በትጋር ስራ እስካሁን ድረስ ምንም ጥፋት የለብህም እና ተግተህ ስራ ከእንግዲህ ወዲያ ጥንቃቄ አድርግ የሚባል ደብዳቤ ተሰጠኝና ታቦቱም ነበረች እንትን ያንን ወስጄ ዓለም አገር ጤና ነው ብዬ ስራዬን ስሰራ አንድ ቀን ስቱዲዮ የታጠቁ ከደርግ ጽፈት ቤት መጡና ትፈለጋለህ በኋላ እንግዲህ ያን ጊዜ ጎረምሳ ነኝ እናንተ እነማን ናችሁ? በኋላ ቴክኒሽያኑ እባክህ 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 ተባበራቸው በኋላ ሌላ ነገር እንዳይደርስብህ ምናምን አለኝ። እሺ አልኩና ፖሊስ ላደረግ የገባሁትን ቴፖቼ ምኖቼን ለማርታ ማረ አስረክቤ በሬንጅ ሮቨር መኪና ደርግ ጽፈት ቤት ወሰዱኝ። ከዛ ደርግ ጽፈት ቤት ገባሁና እዛ ደጅ ይሄ እስር ነበረ እዛ ደርግ ጽፈት ቤት ውስጥ እስር ቤት ነበር እና እዛ እስር ቤቱ ጋር አንድ ሻምበል መጀመሪያ ሻለቃ ብርሃኑ ከበደ የሚባል ነበር በቃ ዋና ገዳይ እና እሱ አስገባና ቢሮ ይሰድበኝ ጀመር። ምን አጠፋሁ ነው ምንም ልትሰድበኝ አልችልም መናገር የምትፈልገውን ተናገር አልኩት። ለመርማሪው አንድ ሻምበል ነበረ እዛ ላገኝ እዛ ሄድኩና ገባኝ ኢንተርቪው ምንድን ነው የአድሃሪ ልጅ ነው ብለው ያቀላጥፉኝ ነው እንግዲህ እና መሬት ተወርሶባችኋል ምን ተደርጋል ለምን ያለ ኢንተርቪው ያደርገኛል አይ አልተወረሰብንም ውሸት የለው ምናምን በኋላ ምንም የሚያገኘ ኃጢአት ሊያገኝብኝ አልቻለም እንትኑ ያሻምበሉ እና እሱ ወደዛ ብራም ከዛ በኋላ እዛው ጽፈት ቤት ደጅ ስልክ ደግሞ እንዳሁን ሞባይል የለም ስልክ ልደውል ብል ተከለከልኩ። ከዛ ቁጭ ብዬ ምሳይን ሳልበላ 11 ሰዓት ሆነ። 11 ሰዓት ላይ በሌላ መኪና ጭነው ሶስት ናቸው አንድ ሾፌር ሁለት ከዚህ ከግራና ከቀኝ እንትና አንደኛ ፖሊስ ጣቢያ ወሰዱኝ። አንደኛ ፖሊስ ጣቢያ ሲወስዱኝ አስገባ ሲሉ አስቀምጡልን አሉ አዳ። ከዛ ፖሊስ ቢሮክራት ነው ጥሩ ነው አየሽ ምንትን አምጡ ሲላቸው ከዛ ይመልሱኝና በኋላ ደጅ አንድ በልጅነት የማቀው ኤሌመንተሪ ስኩል ክላይሜት የነበረ ደጅ ነው አቁመውን ነው እነሱ እዛም ከፖሊስ ጋር የሚከራከሩ መጣና ላከ ምን ታደርጋለህ ይኸውልህ እንደዚህ ታስሬ ነውና እዚህ ቦታ ስልክ ደውል ብዬ ሰጠሁት እየሮጠ ሄደ። ከዛ በኋላ ማዕከላዊ ወሰዱኝ እና ያው ጫማ ይፈታል ምን ይፈታል የተሸለምኳቸው አንዳንድ ነገሮች ነበሩ እነኛ ተፈቱ ገንዘብም ይክሴ ነበር። ከዛ በኋላ ይሄ የሚገደሉት የሚገቡበት ክፍል ማዕከላዊ ይችን ይህንን የሚያክለው ሰባ ምናምን ሰው ነው የሚተኛው እዛ ውስጥ ታሰርኩ እና ብዙ ጊዜ አልታሰርኩም ነገር ግን እንደው የማዕከላዊን ኤክስፒሪየንስ ለመግለጽ ያህል አንድ ጠባብ ክፍል ውስጥ ወደ ሰባ የሚሆን ሰው እና ደግሞ እንደገና ልክ እንደ ሬዲዮ ጣቢያው እዛ ማዕከላዊ ማይክሮኮዝም ነው ምልሽ በኢሃፓ ከአየር ወለድ የነበሩ ፖሊስ የነበሩ የበርበራ ሻጥር የታሰሩ እና የበርበራ ሻጥር ለዛሬ ልጆች ስለማይገባቸው በርበሬ ደብቃቸዋል ህይወታቸው ያለፈ ሰዎች አሉ። እና እዛም ደግሞ የሚያስቅ ነገር ያጋጠመኝ ኢህአፓው የነበረ አንድ ልጅ እኚህ የበርበሬ አሻጥር የሰሩትን በበርበሬ አሻጥር ታሰርክ ምናምን እያለ ታሸፍበት ሀፓዮ ታዲያ እንዳንተ ወረቀት ስበት ታሰርኩ። ሌላው ደግሞ እንትን ነው ከሁሉ ማታ ስንተኛ ሪዮ መኪና ይመጣል አሉ አንዳንድ ቀን ያ ሪዮ ከመጣ ከዛ ከታሰረ ውስጥ ሰዎች እየወሰዱ የሚገደሉበት ሁኔታ ነው ማለት ነው። እና እራት ማንም አይበላም ጭንቀት በጭንቀት ይሆናል። በቃ እሱ አለ እሱ ትዝ ይለኛል። ደግሞ ልጆች አንዳንዶቹ ወጣቶች ናቸው ደግሞ እና እኔም ወጣት ነበርኩ ያን ጊዜ
ስንተኛ ስክም ይባላል እግርና ራስ አዎ እግርና ራስ ይከራኛል እና አንዱ ያቃጀው እንደሆነ ልክ እንደመረብ ልክ ሙቀቱ ደግሞ ኃይለኛ ሙቀት ነበረው እንትኑ ሰርቬቱ ሌላው በጣም የሚደብረኝ ነገር እኔ ወተት ብቻ ነበርም ጠቅ ሽንት ቤት ሽንት ቤት መመራረሱ አይደለም በ11 ሰዓት ተነስተሽ ነው የምትሰለፊው እና እዚህ ቁጭ ብለሽ ፍለፊቲ ስንት ሰው አንቺ እስክትጨርሺ ይጠብቅሻል እና በቃ ሽንት ቤት መሄድ ያስጠላል ከዛ በቀን ሁለት ጊዜ ነው የሚፈቀድልን ጠዋት በሌሊትና ማታ ደግሞ እራት ከመብላታችን በፊት ሽንት ቤት መሄድ ይፈቀድልናል እና መዓዝ ነበረ እስረኛው ኤኒዌይ ከዛ በኋላ የዶክተር ንጉሴ እንድጠይቁ ትችያለሽ ጋዜጠኞች በሙሉ ተሰብስበው ንጉሴም እንግዲህ ይኖራል ተሰብስበው ላከ ይፈታ ብለው 5 ገጽ ደብዳቤ ለደርግ ጻፉና ከተወሰነ ጊዜ በኋላ ሻምበል ፍቅረ ስላሴ ወግነረስ ቢሮ ከእስር ቤት ሄድ በላንድ ሮቨር እና ያው እንግዲህ ፈተናል ግን ሄድና አሁን እቃህን መሳሪያህን በሙሉ አስረክብ ብሎ አሰናበተኝ እዛው ሄጄ አስረከብኩ ያን ጊዜ ሲሄድ እነኛ መሰረተ ትምህርት ያስተማርኳቸው ሴቶች ለለለለለ አሉ በቃ ደስ አላቸው እንባይ በጣ ምንሽ በቃ እና ኤኒዌይ ባጭሩ ተገላግያለሁ እና በእንደዛ ነው የለቀቁት ከዛ በኋላ እንግዲህ በኢህአዴግ ዘመን ነው ወደ ሩህ መጽሔት የመጣሁት ከዛ ቀጥሎ ከሩህ መጽሔት ቀጥሎ ቪኦኤ አሁን ባለፉት ኦልሞስት 20 ዓመታት ነው ሬዲዮ እንደገና ወደ የተመለሰ እንግዲህ ይሄ ሁሉ በቃ እየተቀለመ ጽሁፍ አላነብም ብለህ ነው እምትታማው ግን እዛ ላይ የተገደሉት ሰዎች ፖለቲካ ሪዮት ዓለም ተመሳሳይ አቋም ስለነበረ የጓደኞችን ሞት አላነብም ብለህ ነው ሚል ነው እንግዲህ የሚወራ በኋላ ምክንያቱም ምን መሰለሽ አንደኛ ይዘቱንም አላወቅኩት ነገሩ እንደዛ ተባለ እንጂ ምን እንደነበረ እንትኑ አላነበብኩት እና ደግሞ ምልሽ ከእኔ አባልም አልነበርኩም የማንም በሆን ኖር አልተርፍም ነበር እና የኔ ናቸው ብዬም ለመናገር አልችም እንዳጋጣሚ በባተለያየ ለልተት እንዴት ነው እንዳጋጣሚ የላይከ ጊዜ እኔ ዜና አንባቢ ነበርኩ ቅዳሜ ነው እሺ ትዝ ይለኛል እንግዲህ ግርማ ከበደ ነው የተገደለ እርምጃ አንድ ከግርማ ከበደ ጋራ እዚ 07 ቀበሌ እርምጃ የተወሰደባቸው ሰዎች እኔም ራሴ እዛ ቀበሌ ነበርኩና በስድስት ሰዓት ዜናን በበን ማታ ስንገባ በጣም እንጨነቃለን በቃ እዛ አካባቢ ፍተሻው ምኑ በቃ አስቸጋሪ ስለነበር እኔም ሰዓት ላፊ ያለኝ ግን ቀበሌው ማውቅ ስላልንበት ያለን ለማሳወቅ ማክሰኞ ዕለት ሄጄ ሽረጋ ሆቴል በላይ ላይ ነው ብርሃነ ሰላም ቢሮ ለሐሙስ ይቀጥረኛል እኔን ግርማ ሐሙስን አይለኛል ሐሙስ ዕለት እኔ ያለት ደግሞ ቢራ ቀንቀን መሸት ተከልክሎ የሆኑ ነጋዴዎች ይዘውኝ ቢራ ስጠጣ አብነት አካማሚ ያልፋል ያ ቀን ያልፋል ማታ ውጪ አደርኩ በቃ ያን ጊዜ ወንደላጠን የተዳር የለኝም ባለቤቴም አሁን በሰማ ቅር አይላትም እና ጠዋት ስገባ አብሮኝ ያለ ልጅ ዜና አገልግሎት ንጉሴ ኃይለ ጊዮርጊስ የሚባል ልጅ ስለው ኧረ ትናንትና እኮ ብዙ ሰዎች እኮ እንደዚህ እንደዚህ ተገደሉ ምናምን ማ ግርማ እኔንም እኮ ሐሙስ ነው ያብሎኛል ግን ለእንዲህ አይነት ነገር እንኳ አይመስለኝም ነበር እንዴት ስል እነዳሩ እነምናምን የሚል ብርሃና ሰላም ብዙ ሰዎች ሞቱ ይለኛል ያንን ሰማና እኔ ቀን ደግሞ አርብ ቀን ዜና አንባቢ ነኝ ሲሄድ ጋዜጣው ምን ይላል በቁጥጥር ስር ዋሉ ነው የሚለው አዲስ ዘመን ልክ ነው በጊዜ ነው እስከ 9 ሰዓት ባለው ለሊት ታትሟል ሰዎቹ ምንም እርምጃ አልተወሰደም አሁን ያንን አንብ ይላል ፍራንሲስ ሚዩስ የሚባል የዜና ኃላፊኛ ፍራንሲስ እንዲያ አላነብም ሰዎች እኮ እንደዚህ እርምጃ ተወስደዋል ነው የሚሉህ ስለ የለም አንተ የተሰጠን ማንበብ አለበት አለ ብዙ ተከራከረ አነበብኩ ብራና ሰላም ሰራተኛ በመጀመሪያ ምን ፈረደው ንጉሴ አክሊሉን የሞቱትን ሰዎች እንዳሉ አርጎ ይሄን ዜና አንብሮ ምናምን ብሎ በዚህ እነሳና የግርማ የተገደለ ጊዜ እኔ ቅዳሜ ነው ዜና አንባቢ ነኝ እዛም ሄጄ እንትን ሲል አይተናል ህዝቡ በሙሉ ሄዶ ነበርና ስመጣ እኔ እንዳጋጣሚ ያን ጊዜ ቀን አለ እንግሊዝኛ ዜና ቀን አለ በምሳሳት ምሳሳት ተረኛ ነው ላይ ማታ ነው ቀን ነው ግን ቀን ነው ነው እኔ ማታ ነው ይመጣልኝ ነው እኔ ግን ሲመጣልኝ አሁን ስም አላነሳም አንድ ሰው ይደውልና በስቱዲዮ ስልክ ይሄን ዜና ታነብና ይለኛል ለምን እኔ ስራዬ ነው ተሰጥቶኛል
ማንበብ አለብኝ እንዴት ብዬ ትቼ ሄዳለሁ አልኩ። እኔ አነበብኩ ያን የመግለጫውንና ትዝ ይለኛል በዛ የላይከን ሁኔታና እሱ ደግሞ እንደዚህ አላነበበም ምናምን ተብሎ በኋላ ግን እሱ እንዲፈታ ያው መስራ ቤቱ የሬዲዮ የምን ሰራተኛው ምኑ ያደረገውን ጥረት ሁሉ የጋዜጠኞች ማህበር አስተዋውሳለሁና ታሪኩ ይሄ ነው ባጭሩ ለማለት ፈልጌ ነው። አቶ ሰፋ መግለጫ አነበቡ እና እኔ ዜናውን አነበብኩ እሳቸው መግለጫውን አነበቡ። ያንተስ ከሬዲዮ ጋራ በእንባተለያየን ያልከበተን አጣውተን ነው ማለት ነው። እኔ ክትፎ ልበላ ሰባት ቤት እጃ ገባው ዜናን ያነብልኝ ለመስቀላው አዲሱ አበበን ለመንኩ። እኔ የገባሁት ቅዳሜና እሁድን አንተርሼ ነው ዜና ተረኛነቴ ሮብ ነበር። ከዛ ክትፎን በልተን በአሉን ጨርሰን ስንመጣ ወልቂጤ ላይ ሆነን 6 ሰዓት ላይ ዜና ስከፍት ዜናን መኮንን ያነባል። ቲ አዲሱ ነበር ማንበብ የነበረበት እንዴት ነው ላለሁ። አሁን እዚህ ስመጣ በቃ አንተ ጠፍተህ ዜናውን ሳታነብ ምናምን ተብለህ ምናምን ይሉኛል። ደብዳቤ ጻፋውን ቶሎ በችኮይ ይህን ስተቴ ነው ምናምን ብለህ ጻፍ ይሉኛል። ስተቴ ነው ብዬ ጽፋለሁ። ይህንን እንደ ጻፍኩ ያችን ወረቀት ይይዙና 4 ዋና ዋና ነገሮች ይጠቅሳሉ ወደኋላ የተሰሩት። አንዱ ደርግ በ200,000 ብር የጧፍ ምድጃ አስመጥቶ ነበር ከውጭ ያኔ ማገዶ እንደናለቀ ምን እየተባለ ያኔ ጧፍ ምድጃ በ15 ብር ሂሳብ ነበረ አነስተኛ ኑሮ ላላቸው ይሸጥ የነበረው። እነዛ ደግሞ በ15 ብር ያወጡና ያንን 20 ብር ይሸጣሉ። እነዚህ የሸጡ ሰዎች እያዙ ለምንድን ነው መንግስት ያደረገውን ጥረት የሚያዳክሙት ተብሎ ሰዎቹ ተያዙና ከፍተኛ አንድ እርገጤ የሰበሰባቸውና ፕሮግራም ይሰራበት ይህን ገዥም ሻጭም ተጠይቆ ንጉሴ አክሊሉ ይስራ ተብዬ ሄድኩ። አዎ በእውነት ሄድኩ። ያንን ኢንተርቪው አደረኩ ሁሉንም። የሸጡትንም ለምን ሸጣችሁ? እኛ ስለቸገረን እኛ ጧፍ ምን ግድ ጀምር። ያን ጊዜ 5 ኪሎ ጤፍ ወይም በቆሎ ወይም ስንዴ በራሽን መልክ የሚሰጥበት ጊዜ ነው። ችግር ነው፣ ሰው ገንዘብ አልነበረውም። በዚህ ምክንያት ነው እኛ ያልነው መንግስት ይቅርታ ያርግልን ብለው አለቀሱ። እኔ ያንን ፕሮግራም አሳምር የሰራሁና የገዛውንም ነጋዴውንም ይህንንም ጠየቅኩና ለታደሰ ሙሉ ነው የሰጠሁት። ነፍሱን ይማል። ታደሰ አዳመጠ። ያንን ሲያዳምጥ ደስ ብሎታል ይመስለኛል። ምንም እንትን አላለውም፣ ይለፍ ብሏል። ያ ፕሮግራም አየር ላይ ሲያልፍ እንዴት ጭቁኖችን ሰብስበህ በሬዲዮ ጣቢያ ውስጥ ታቅላትባለ ተብዬ በወቅቱ ይሄ ግሳጼ ተሰጥቶኛል። ይህንን ጠቀሱብኝ። ሁለተኛ ደግሞ ራጉኤል ታቦት አውጥተን እንጦጦ እንወስዳለን ብለው በዚህ ምክንያት ደግሞ የተነሳውን ጸብ ከአሸናፊ ዘደቡብ አዲስ አበባ ጋር ስልክ ስንደዋወል የሆነ ሰው ይገባና የት ነው ያለሽው ይላታል። እኔ አሁን ያለሁት እዚህ ቦታ ነው፣ የት እንገናኝ? ፋርማሲ እንገናኝና ተያይዘን በአንደኛችን መኪና እንሄዳለን ትላለች። ደግሞ ሌላ ስልክ ይገባል። አንድ ስልክ ላይ ነው ኮሎኔል ጫላሉ የሉም፣ የት ሄዱ? እኔ እንጂ አላወኩም፣ ይመለሳሉ ምናልባት ወደ 9 ሰዓት ትላለች። አሁን አንደኛው ይመጣና የትም ወርቅን እስቲ ይላል። አንድ ስልክ ላይ ነው። አሸናፊ ለአንተ ፕሮግራም ይሆናል ዝም ብለህ አዳምጠው ይለኛል፣ አዳምጣለሁ። እኔ ያኛው ይመጣና የትም ወርቅ አለች? አዎ። ስትመጣ የትም ወርቅ ድምጿ ተዘግቷል። ምን ዘጋሽ ይላታል። አይ ከዚህ የዘጋኝ ሰላ ድንጋይ አድርሶ መለሰኝ አለ። ይህን ጻፍኩኝ። በእውነት በስልክ የሰማሁ በስልክ ነው። የዘንድሮ ስልክ ጥራ ያላሉትን ትቶ ጥራ ያላሉትን ይጠራል። ከዚህ ቀደምም እኔና ወጋየሁ አንድ ፕሮግራም ስንሰራ ስልኩ የተደወለው ፋርማሲ ነው። ሰውየው የትፈለጉ ይላል፣ የትፈለጉ የትፈለጉ እያለ ሁለቱ ሲመላለሱ ፋርማሲ ነው ሲል ብዙም ማራቁ እኮ የት ነው ሲል ሬሳ ሳጥን መሸጫ ነው ብሏል። አሁን ደግሞ ይሄ ነገር እንደዚህ መጣ ብዬ ይህንን እኔ ፕሮግራም እሰራና እለቀዋለሁ በስንተኛው ቀን። ይሄ አንድ ነጥብ ተይዟል። ሌላ ሶስተኛ፣ አንድ ጀርመናዊ ህፃን አሸናፊ ነው ያጫወተኝ። በሰባት ዓመቱ ጥርሱ ይነቃነቃል። ሆስፒታል ስትወስደው እናትየው ጥርሱ መውለቅ አለበት ይባላል። ይወልቃል ጥርሱ። ሌላ ሐኪም ቤት ስትሄደው አንቺ ይህን ልጅ እኮ ሌላ ጋር ወስደሽው ቢሆን በባህል መድኃኒት እንኳ ውሃ ሙቆ በጨው አድርጎ ዘፍዝፎ እዛው ጥርሱ እንዲጠብቅ ማቆየት ይቻል ነበር፣ ትክክል አይደለም ሲሏት ትከሳለች። እኔና አሸናፊ ምናል በጥርስ መልሶ ማቋቋም የተካኑት ፕሮፌሰር ማንትስ ብለን ሳይጨንቀን አማርኛ አሳማርንና የወያኔንና የሻቢያን አቋም ስታንጸባርቅ ነው መልሶ ማቋቋም ያልከው የእነሱ መሳለቂያ ልታደረግ ነው አለና ይህንን የመጨረሻ ያዘ። እነዚህ ነገሮች በሙሉ ተዳመሩና መጨረሻ ላይ በዛ በዜና ማስታጎሌ ምክንያት ደብዳቤ ተጻፈልኝ።
በዛው የተነሳ ያው እኔም እነዚህን ልክ እንደርስ አንቀስ ተጽፈው እነዚህ አሁን ያልኳቸው ነገሮች በዚህ ጊዜ እንዲያርገው ሰፈራውን መሳቀቂያ በዚህ በልጅ አድርገው በዚህ ጊዜ ራጉኤልን ከዝ ህዝብንና መንግስትን በዚህ ጊዜ ጧፍ ምድጃውን እንዲያርገው ነውና 3 ወር ያለ ደሞስ ከሰራ ታግደዋል ተብዬ ያደብዳቤ ልክ ደርሶኝ ደብዳቤውን ገና እንዳነበብኩት በርንኳኳል የቢሮ አንድ ቢሮ ነበረች ለብቻዬ ከላይ ሚኒስትሩ ናቸው ያሉት ከታች አንድ ክፍል ነበረች ወደዚህ ወደ ሚኒስትሩ መውጫ አካባቢ አዎ ያቺን ደብዳቤ ቶሎ አልኩና ሱመን ውስጥ ከተታረኳት ኳኳ ሲመጣ እንደው በጣም ወደው ማከብረው ብዙ ነገር ብዙ ስራ የሰራሁለት ነጋዴ ነው ያቺን ዝም አልኩና እሱን አሰናበትኩና አንድ 500 ብር ሰጠኝ ስራ ከዚህ ታግጃለሁ ነገ እስላሞች በዓል ነው ሰኔ ሚካኤል ነው አይ በቃ ቢሮዬን ቆለፍ ወጣሁ ቀረው 29 አመት አሁን ይሄው እና ምክንያቱ ይሄ ነው ከዛ ወደ ቢሮው ተሪ ዞርኩና ሁኔታዎቹ በዚህ አይነት ምክንያት ነው ከዛ አፊት እንግዲህ የተጠራው ማስጠንቀቂያ ይሰጠኝ ነበር ድምጽ ይገናል አንተ የምትለውን ሰው ይቀበላል ደሞ ዝም ብለህ አንዳንድ ነገሮችም ውስጥ ተገባለህ ምትነን እንዲህ ይያሉ በግንባር እየጠሩ አለቆቼ ማስጠንቀቂያ ይሰጡኝ ነበር በዛ ምክንያት እኔ በቃ እኔ ቅዳሴን እየከነምልክቱ አንድ ገዳም በገባ ያስተማርኩ መኖር ይችላልው አልኩና ቀረው ብሔራዊ ሎተሪ እንዳጋጣሚ ማስታወቂያ ክፍል ቦታ ነበር እዛ ስራ ስጠይቅ አገኘውና እነዚህ ነገሮች እኔ ስራ መባረር መንሻ ይሆናል ይገርምሻል እንደው ከተነሳ ታሪክ ራሱን ይደግማል ኢህአዴግ ሲመጣ በእውነት ደስ ከተሰኙት መካከል አንዱ ነኝ እኔ የሬዲዮ ሙያዬን በጣም ወደው ስለነበረ ተመልሼ የምሰራ መስሎኝ ነው ሲመጡም ገና ሲጀምሩ ሁሉም ሰው እንዳረገው አሁን ነፎይታ መጽሔት ፎይታ ጋዜጣ ሬዲዮ ፋና ራሱ ሜጋ ሲቋቋም እነ ሙሉጌታ ገሰሰ የፋና ሬዲዮ እነ ተስፋዬ ገብረአብ በሸቱ ተፈራ ሽጉጤት ይመርጋ ያለበኛ ሁድ ፕሮግራም ይዘው በሱ አማካይነት እነ መስፍን ሀብተ ማርያም አረጋሽ መትባል ለሞ አንድ ገጣሚ ልጅ እነዚህ በጣም እየቀረቡኝ ገና እንደው ያድግ ሳይረጋጋ የግል ሬዲዮ ኤፍኤም እንዴት እናቋቁም አንተና ታደሰ ካቋቋማችሁ እኛን እንት እንዳትሉን እንዴው በምን መንገድ እንሄድ ይያሉ ይሄን ሁሉ አብረን ስንሰራ ነበር ግን 86 ላይ አቶ እንደው አንድሬ ነው ገዛሁልሽና ብሔራዊ ሎተሪ ይገባው ሰው ይወለካ አዲስ የመጣሽ ወኛ ነው ቁልቁል ሲያኝ ያ መኪና ይማን ነው ይላል ይሄን ግሴ ይሏል በማግስቱ ተባረርኩ ከስራዬ በእውነት እና እንዴ ለኔ ይበጀኛል ያልኩት ስርዓት እንደገና እንዴት እንደዚህ አይነት ታሪክ እንዴት ራስን ይደግማል አልኩ ስባረር ግን ከማንኛውም ኢትዮጵያዊ የተለየ የሚሆነው የኔን ስራ አስካጄ ወይዘሮ ማዛቀጣው ንጉሴ አክሊሉን ከብሔራዊ ሎተሪ አላሰናበትም አሉ እንብ ያሉ ምክትል ሚኒስትሩ የቦርድ ሊቀመንበር ነው ሰማል ጠራም አሰናብች ይላል አላሰናበትም በዚህ ጉዳይ ታምራት ላይኔ ጋር ደርሰዋል ያን ጊዜ የሲፒኤ ኮሚሽነሩ ታምራት ላይኔ ጓደኛ ግርማ ሰይፉ የሚባል የክራይ ቤቶች ሰራተኛ ነበር እዛ ተጀመረ ባንተ ምክንያት እኮ ሁለቱ ባለስልጣኖች የተጣልተዋል እሷም ጻፊ ቢላት አልጽፈም አልሰከ ለድርጅቱም ይጠቅም ሰው ነው ንጉሴን አይጠቅምም ብዬ አልጽፈም በኋላ ሰውየው ደብዳቤ ጻፈ አቶ ንጉሴን በዚህ ጊዜ ድሪ እንድታሰናብች አሁን ልካርጋል በቃል አይሆንም ደብዳቤህን አልጥስም ብለው አሰናበቱ እሳቸውም ከሶስት ወር በኋላ ከስራ ወጡ አፍሪካ ኢንሹራንስ የመድረክ ስራ ምራልን ብሎ ባህር ዳር መቀሌ አዋሳ በገንዘብ አልሰራም ብየኔ በግድ ስራ ብለውኝ እኚህ ወይዘሮ ማዛ አግባብተውኝ ስራውን ተቀበልኩ ገንዘብ ከፈረኩ 6000 ብር ከፈሉኝ አልኩ አይ 500 ቀንሳለኝ እንደው ላጫውት እሺ 500 ቀንሳለኝ እሺ አልኩ ይሄን ታሪክ ላመጣ ነው እኮ እሺ ሄድኩ አዋሳ ገንዘብ ትፈልጋለህ ቀድሜ ያሉኝ አልፈልግም አልኩ ሄድኩ አዋሳ ከነሱ ጋር ሄድኩ የአፍሪካ ኢንሹራንስን በባህር ዳር ያለውን ግሩም የመድረክ ስራ ሰራው ትራፊክ ፖሊሱ በፊት ቀድሞ የሚደርሰው የአፍሪካ ኢንሹራንስ ሰራተኛ ነው አልኩ በዚህ ጊዜ ሚኒስትሩ የቦርዱ ሊቀመንበር ተደሰቱ ማታ ላይ ማን ነው የክብር እንግዳው ሊመጡ ነው ከአውሮፕላን ጣቢያ ልንቀበላቸው ነው ሲሉ ማን ነው ስል አቶ ከሌ ናቸው አሉኛ እኔን ከስራ ያባረሩኝ በእውነት ነው እኮ መጡ ያንን ሲያው ይደሰታሉ በቃ ተደስተው መጨረሻ ላይ የቅድሙ ሰውዬ የየትኛው ብራንች ስራ አስኪያጅ ነው አያችሁት እንዴት አድርጎ እንዳቀረበው እንዲመድረክ እስቲ ጥሩ ብለው ቋሚዎችን ሲጋብዙ ተጠራሁ እኔ ከዛ የወሰደ ሰውዬ አቶ ማስረሻ ይባላል አይ እሱ እኮ የሌላ መስሪያ ቤት ሰራተኛ ነው ይላል አላወቁኝም ከዛ ለነዚህም ለወሰዱኝም ሰዎች ሳልነግር አዋሳንም ሰርቼ መቀሌንም ሰርቼ ብሬም 5500 የተባለው በፊት ባልኩት 6000 ተከፍሎኝ
አፍሪካ ኢንሹራንስ ከኛ ጋር የማስተዋቂያ አማካሪ ሆነ ስራ ሲሉኝ ታሪኩን ነገርኳቸው። እኔ እኮ ያሏቸው ሰውዬ ከሰራ ያብረሩኛቸው እንዲህም ያደንቁኝ በያልኩ እንዲህ አይነት ታሪክ ያለው ነገር ነውና የኔ ጉዳይ ነው። አሁንም ከሬዲዮ ወጣው ማለት አልችልም አለው ሬዲዮ ውስጥ ያው አልፎ አልፎ ሰራለሁ እና በዚህ አይነት ነው ሁሌም ከጥሩ ስለባል ንኩስ በጣም መልስካቸው እንዲህ አይነት የለኝም አሁንም አለ እኔ ሬዲዮ ውስጥ ያልወጣውም ወጣም ወደ 80 ዓመተ ምህረት እኛ አቆጣጥር ከማስተዋቂያ ሚኒስቴር ስለቅም ወድጄ ፈቅጄ የለም እዚህ መስራት ይበቃኛል ብዬ ሌላ ቦታ ዞር ብዬ አንድ አራት አመት አሳለፍኩ። ከዛ ውጪ ከሬዲዮም ከጋዜጠኝነትም ወጥቻለሁ። መለስካቸው ግን ሬዲዮ ያለ ሁሉ ጊዜ ጸጥ ብሎ ክፍል የሚቀመጥበት ክፍል ከሰልፈች ጋር አንድ ቢሮ ነበሩ። ደብዳቤ ፖስታዎቹን ይዘረጋና የደብዳቤ ማህደር ነው ምናምን ምናምን ያገርባሉና ብዙ ጊዜ ከስራው ላይ አይጠፋም። የስራውን ዲሲፕሊን በጣም አደንቅ ነበር። አንድ ቀን ግን እልም የሚልባት ነገር ነበረች። እሷንም አውቄያለሁ በኋላ ምክንያቷን። እና በጣም ላይከንና እንትናን ነው ንጉሴ እንትን ያስታወሰኝ አንድ ጊዜ መቼስ ማስታወቂያ ሚኒስቴር ሬዲዮ መስራት በጣም በአብዮቱ ትኩስ ወቅት በጣም አስቸጋሪ ነበር። እያንዳንዱ ደርጋባ ደውሎ ከበስልክ እንትን ይልሻል፣ ቴፕሽን አምጪ፣ ምን አድርጊ፣ ምናምን ደግ እና አንድ ጊዜ አንድ ፕሮግራም ስለ ዲዲቲ ኢትዮጵያ ባን ሳይደረግ ለብዙ ዓመት ኖሯል እና ዲዲቲ ባዮዲግሬደብል አይደለም እና መርዛማነቱ ዘላቂ ሆኖ ብዙ የተፈጥሮ ወፎቹን አሳዎቹን ምኑ ሁሉ ይገላል እና አሁን ዲዲቲ ለምንድን ነው የሚረጨው ብዬ ለአዋሽ ሸለቆ ኢንተርቪው ያደርጋሉ። አንድ ፈረንጅ አማካሪ ነበራቸው። በኋላ እሱ ዋሸ እና አይ አዋሽ ቫሊ ሄደን ለምን አንዘግብም በግሩፕ ብለን ሀሳብ አቀረብኩኝና እኔ ዶክተር ንጉሴ ተፈራ ኡመር አሊ የሚባል የአፋርኛ ፕሮግራም አዘጋጅ አሊ ሆነን ሄድን አዋሽ ቫሊ። አዋሽ ቫሊ ስንሄድ አስጎበኙ እና በኋላ አንድ ሀላይ ደጌ የሚባል ቦታ ወሰዱ። ሀላይ ደጌ ውለን አንድ እዛ ሪሰርቸር ጋበዘን ማታ ቤቱ ራት የሚበራ እና እሱ ቤት ቁጭ ብለን ስናዳምጥ ሬዲዮ አንድ ወር በፊት የውሸት ህዝቡ ሰፈረ ብለው በትራክተር በምንጭ ነው ፎቶግራፍ አንስተው ከማስታወቂያ ሚኒስቴር በሄራን ላይ አፋሮች ሰፈሩ ብለው ግጥም አድርገው ጽፈው አንብበነ ያን አንብበን ልክ ብስራት ወንጌል ባክሎግ ያዘጋጃል አስቀምጠው በወሩ ነው በሬዲዮ ያስተላልፋል። ሀላይ ደጌ ላይ ይህን ያህል ሺ አፋር ቤተሰብ ሰፈረ። በኋላ አዲስ አበባ ስንመለስ ቀንኛ ሀላይ ደጌ ስናይ ምንም ነገር የለም። የእስራኤሎች ኮንሴሽን ነበረ እና ኮንሴሽኑ ትንሽ አንድ ቧንቧ ውሃ እንትን ያደረጉት እንትን አለ፣ አንድ ከብት፣ አንድ ምንም ነገር የለም። በኋላ ስንመለስ ሀላይ ደጌ ላይ እንኳን አፋሮች ወፍ አልሰፈረም ብለን ሰራ ነው። ስንሰራ ጊዜ ደርግ ተመጣበት እርስ በርሳቸው እንደዚህ። ያንን ያስተባበረው እንግዲህ የማስታወቂያ መምሪያ ኃላፊ ያልነበረው ያን ጊዜ ኮሎኔል አስራት ኮሎኔል አስራት። በኋላ አንድ ቀን ወዲያ ፕሮግራም ትተላለፍ፣ እኔ የከሰዓት በኋላ ተረኛ ስለነበርኩኝ አልገባሁም ቢሮ። በማግስቱ ጠዋት እነ ንጉሴን እነ ኡመር አሊ ምናምን ጠርተው ደርግ ጽፈት ቤት ሙልጭ አድርገው ይሰልቧቸዋል። በኋላ ከሰዓት በኋላ ስመጣ ላክ አንተ እድለኛ ነህ፣ ጠዋት ባለመገኘትህ ስድብ ቀርቶልሃል። በኋላ ከስንተኛው ቀን በኋላ መጡና ኮሎኔል አስራት ፍስሐ ገዳ ሻለቃ ግርማ ይልማ ይሆኑና ጠቅላላ ሬዲዮ ሰራተኞችን ሰብስበው እዛ እንትን ላይብራሪ ውስጥ ይጨፍሩብናል። በኋላ ምንድን አጠፋን? የማን ነው በውሸት ህዝቡ ሳይሰፍር ሰፈረ ብሎ ያወሩት ጋዜጠኞች ናቸው ትክክል ወይንስ እኛ እውነቱን የተናገር ነው እና ግልጽ ይሆን ይደረግልን ስል ኮሮና ስርዓት ምን አለኝ መሰለሽ፣ ነገር አይገባኝም እንጂ እኛ እኮ ወታደራዊ መንግስት ነን፣ ማሰርም ይቻላል መግደርም ይቻላል። የዛን ጊዜ ታቦቱ
አንተ ላከ እንዴት ነበር? እና ብዙ እንትን ነበረ ይረዝማል እንጂ ብዙ ኦኬዥኖች ነበሩ እና ማለት አዛዥሽ ብዙ ነበረ የፈለገው ከዛ የደወለ የመጣ እንትን በዚህ ግባ በዚህ ጣል ነበር እንግዲህ ንጉሴ ልጨምርበት ይችላል አጋው እንጋሽ መርሴም እንዲሁ ደርሶበታል መርሴ ምን ይጽፋል ወሎ ህዝብ አልተራበም ወርሎን የረሃብ ሳይሆን የፖለቲካ ድርቅ ነው ያጠቃው ብሎ ይጽፋል መርሴ የእና አጣራ ተብዬ ነው ወሎ ሄድኩ ይሄ እንደው አሉኝ አስተዳዳሪው አያ ነጂውን ሁሉ መንገድ ላይ ጠይቆ ጽፎ ለኔ እንደገደት ይላል እኔ ራሴ ተዛለኝ ልክ ጨዋታን ጨዋታ እናሰባል ብቻ ሳይሆን ትዝታንም ያመጣል ተረሳውን ታስተውሳለህ እንዴት እንደተውኩ ለመናገር አንደኛ ከዛ በኋላ የሰር ቤት ነገር እንደጋጣሚ YWCA ወሰክማ አንድ ትምርት ቤት አቋቁመው ኮርዲኔት እንዳደርግ ጠይቀው እሺ ብያለሁ ለአንድ አመት እና ፈቃድ ይሰጡኛል ለአንድ አመት ብዬ እንብያሉ መጨረሻ ላይ አቶ ንጉሴ ሀብተወልድ ነበሩ ቫይስ ሚኒስተሩ እሳቸው ጋር ሄጄ መለሳለሁና ይሄው እንደዚህ እንደምመለስ የሚያስታውቅ አይነት ሬዚግኔሽን የስንብት ወረቀት ጽፌ አቀረብኩ በቃ ግድ የለም ለአንድ አመት እንግዲያው ብለው ፈቀዱልኝ ወጣሁ እዛው ዲያ ኦፍ ኮርስ አልተመለስኩም ሆኖ ወሰክማ ነበርኩ በደርግ ጊዜ ሬዲዮ ውስጥ አልነበርኩም ሲመጡ ማለት ነው ያ ሁሉ ሰው ሲረሸን ምን አልነበርኩም ከዛ ብስራተ ወንጌል ገባው ከብስራተ ወንጌል እንደገና ተወረስኩ ድም እንዳልኩሽ ግን ለቢቢሲ ስሰራ አንድ ፕሮግራም ፋስት ፉድ የሚባል ፕሮግራም አለን ከአፍሪካ ሀገሮች ውስጥ ፋስት ፉድ የሚባል እናንተ ሀገር አለ አይጠፋማው መርካቶ ሄጄ አጣርቼ እሰራለሁ አልኩኝ ለዛሬ ታስተላልፍ ያለሽ ተብዬ እዛ ሄጄ መርካቶ ከሰላቸውን አብርተው በቆሎ ምን እየሰሩ እቺን ፋስት ፉድ ላረጋት ይሸጣሉ እሱን ኢንተርቪው ሳደርግ ምንስል ፖሊስ ይመጣል ብለው የምታደርግ ለሬዲዮ ይኸው እንትናለኝ ማስታወቂያ የሰጠኝ ፍቃድ አይቻልም ደግሞ እንደ አጋጣሚ ልጄን ይዤ ሄድኩት እሷ መኪናውን ይዛ እዛ ቆማ ትጠብቀኛለች አልቻልም አለ ነይ ግቢ ፖሊስ መኪና በጤት ያለ ጠራ የፖሊስ ጂፕ መጣና እዛ ውስጥ ተከትቼ አልኳት ልጄን እያለቀሰች ትከተለኛለች ታስሬ ሄድኩ እስከቴ ቡስካምን ከዛ ዘመኑ ገብቷችኋል ሄድኩኝ ፖሊስ ጣቢያ ቁጭ አደረገኝ ቁጭ ብያለሁ እዛው ግቢ ውስጥ ገብታ ልጄ ደግሞ ትጠብቀኛለች እዛ ልትሄድ እያለቀሰች ቁጭ ብዬ የምተ ቢሮ አያታለሁ ደስክ ላይ ቁጭ ብለው ፖሊሱ ስልክ ይደውላል እንዲህ ስታረግ ነበር ይህንን ስትቀርጽ ነበር ምን ስትል ነበር ልቀቃት ይሉታል መሰለኝ በየቦታው እየደወልን ፈቃድ አላት አዎ አላት ፈቃድ አላት ምን አለ በኋላ ምንድን ነው ጥፋቷ ነው ምናምን ብለውታል መሰለኝ ለእኔ ምንም አልተነገረኝ ስለ ሀገራችን ኢኮኖሚ እያስተላለፈች ነው ፋስት ፉድ ሰዓት በኋላ በሙሉ እዛው የፕሮግራሙም ተላልፎ ቀርቶ የኛ ሀገር ሳይሰማ ፋስት ፉድ የበቆሎ ጥብስና በቀላጭ ቀረ ምንድን ነው እንደዚህ ከዚህ ሙያ ጋራ አያይዞ ሁሉ ጊዜም እንዳንለየው የሚያደርገን ምንድናት ያቺ ቀመመዋ የሚለው ነገር ላይ አንድ ነገር ብትናገሩ በጣም ደስ ይለኛል ምንድናት እቺ ያቺ ቀመም ምንድናት እንደዚህ አጣብቃ የምታያይዘው ሁለተኛ ለዛሬ ጋዜጠኞች ለወጣቶች ምን ትሏቸዋላችሁ ሬዲዮ ድምጽ ነው ይባላል ድምጽ ብቻውን በቂ ነው ወይ ጋዜጠኝነት የተለያዩ ነገሮችን የማየት ኦብዘርቭ የማድረግ ችሎታ ነው ይባላል ጋዜጠኝነት ትምርት ብቻ ይበቃዋል ወይ እነዚህ ነገሮች ላይ እንደው እንደመደምደሚያ ብታነሱልኝ በጣም ደስ ይለኛል ፍቅር ነው እቺ ወናው የሞያው ፍቅር መኖር አለበት ትምርቱ ብቻ አይጠቅም ሁሉላችንም ዛው እንደ ጆብ የሚሆን ምንም ተምረናል ግን ፍቅሩ ስለነበረ ነው ወናው ሚዘን ዛው ስታስሮ ሚዘንና መተው ማትፈልግም አይደለም ወናው እሱ ነው ለዛሬ ጋዜጠኞችም ቢሆንም መከረው ፍቅሩ ከሌላቸው ለዚህ ሙያ እንደው ለስሙ ድምጽ ይታወቃል እኔም የታወቅ ሰው ሆናለሁ ምን ሳይሆን ባይገቡበት ይሻላል እንጂ ጋዜጠኝነት ጥቅም የለውም ደሞዙ ይሄን ያህል ያኔ ኪስም ይሞላ አይደለም ስራው አድካሚ ነው በየቀኑ አዲስ ነገር መፈለግ ነው በየቀኑ ለሰው የሚጥም ነገር ለማቅረብ መሞከር ነው በጣም ያደክማል በዚህ በኩል ሲያውትና ጋዜጠኝነት ሱስ የሚያዝ ስራ ነው
ምንድን ነው? አሰልቺ ስራ አይደለም፣ ተደጋጋሚ አይደለም። በየቀኑ በየተለያዩ ርዕሶች ላይ ሄደሽ ኢንተርቪው አድርገሽ ሪሰርች አድርገሽ ፕሮዲስ የምታደርጊው ነው እና እግረ መንገድሽን ተማሪ ነሽ ሁልጊዜ። ከተማሪነትም ሌላ ጋዜጠኛ ማለት ሁል ቀን ፈተና ላይ የሚቀመጥ ተማሪ ነው። ምክንያቱም ዜናውን ከሰበሰብሽ በኋላ መጀመሪያ ሊዱን ምንድን ነው ብለው ሊዱን ማውጣት ከባድ ስራ ነው። ለምሳሌ ያስጨንቃል። ያንን ካወጣሽ በኋላ እንደገና ዜናውን በደንብ አድርገሽ መጻፍ አለ እና በተለይ ጋዜጠኝነት ትልቁ ስራ ሪፖርተርነት ነው። የአንድ ሚዲያ አይን፣ ጆሮ፣ ጭንቅላት አንቺ ነሽ። ምልሽ መስኩ ላይ ግንባሩ ላይ ሄደሽ ጦር ሜዳ ዘምተሽ ሊሆን ይችላል። አንድ የጎርፍ መጠቅለቅ ሊፈጠር ይችላል። የተለያዩ ድርጊቶች ሲፈጸሙ በቦታው ደርሶ ያንን ለህዝብ ማሳወቅ እና አሰልቺ ስራ አለን። በጣም ኢንትረስቲንግ ስራ ነው። አእምሮች ደግሞ ሁልጊዜ ይሰፋል፣ ይበለጽጋል። ምክንያቱም በተለያዩ ጊዜ ሁለገብም ነው። ለምሳሌ በፈረንጆቹ የሚሉት ጋዜጠኛ ጃክ ኦፍ ኦል ትሬድስ ማስተር ኦፍ ነን ነው የሚሉት። ነገር ግን ማስተር ኦፍ ሪፖርቲንግ ማስተር ኦፍ ራይቲንግ ነው መሆንን ይጠይቃል። እና ጋዜጠኛ ዛሬ ኢንጂነር ይጠይቃል፣ ነገም የመንገድ ተዳዳሪ ይጠይቃል፣ ከነገ ወዲያ ሴተኛ ዳሪ ይጠይቃል፣ ከዛ ባለስልጣን፣ ፕሬዚዳንት፣ ጠቅላይ ሚኒስትር፣ መሪ ይጠይቃል። ጳጳስ የማይገባበት ቦታ የለም። እና ስለዚህ ስራው ሱስ ያዝይዛል፣ ደስተኛ ያደርጋል። ሌላው እንግዲህ ለአዲሱ ትውልድ ሬዲዮ ሰራተኞች የምትመክረው ምንድን ነው ላልሽው፣ ጋዜጠኛ ማንበብ አለበት፣ በጣም አንባቢ መሆን አለበት እና ቋንቋውን ማዳበር አለበት። ቋንቋውን ማዳበር አለበት። ከዛ በኋላ ደግሞ አሁን ብዙ ጊዜ በሬዲዮ ሰዋሱ ሲሳሳቱ እሰማለሁ። የእንግሊዝኛ ብቻ አይደለም የአማርኛም ሰዋሱ ጭምር ይሳሳታሉ። እና ሬዲዮ ያዳመጠ ሰው ሁሉ ሬዲዮ ትክክል ነው፣ ሬዲዮ ላይ ሰምቼዋለሁና ትክክል ነው ብሎ ያምናል። እና ስህተትን ማራባት ማለት ነው። እና አሁን ለምሳሌ ብዙ ጊዜ ኮመን የምሰማው ሞዴሊስት ሬዲዮ ላይ እንግዲህ ሞዴሊስት የሚባል ነገር የለም፣ ሞዴል ነው። እንደገና ፌሌሪቲ ፌሌር ነው፣ ያውም ምንጩም ፈረንሳይኛ ነው፣ ፌሌር ነው እንጂ ያለ ፌሌሪቲ የሚባል ነገር የለም። ብዙ ስህተቶች አሉ፣ ኮመን የለቀምኳቸው እና ስህተቱን እንግሊዘኛ በሬዲዮ ያሰራጅታል። ነገር ግን ይሄን ከማረጋቸው በፊት ሳክሪፋይስ ለማለት ነው እንግዲህ እና ኮንፊደንሻል ነኝ ይላሉ። ኮንፊደንት ነኝ ለማለት ኮንፊደንሻል ምስጢር ነው። ሌላው ደግሞ ስኮላር ስኮላር ምሁር ማለት ነው እንግዲህ። ነገር ግን ስኮላርሺፕ ለማለት ሲፈልጉ ስኮላር አገኘ ስኮላር አገኘ። አዎ እና ምንድን ነው ራሳቸውን ለማስተማር ሁልጊዜ ዝግጁ መሆን አለባቸው። ሪሰርች መስራት አለባቸው። ኢንተርቪው ከመሄዳቸው በፊት ምርምር፣ ኩዊክ ሪሰርች ጥናት፣ ምርምር። አዎ ሄደው ላይብራሪ ሪፈር ማድረግ፣ የሚመለከታቸውን ሰዎች ማነጋገር፣ አነጋግረው ከዛ በኋላ ጥሩ ፕሮግራም ፕሮዲስ ሊያደርጉ ይችላሉ። ሌላው ደግሞ ሲምፕሊ ዲክሽነሪ አጠቃቀም የማወቅ ጉዳይ ነው። ዲክሽነሪ የቃሉን ምንጭ ፕሮናንሴሽኑን፣ አሁን ዌብስተር ዲክሽነሪ ብትሄጂ በፎነቲክስ ፕሮናንሴሽኑን በደንብ አድርጎ ያስረዳል። እንደገና አንድ ቃል በተለያየ መንገድ አረፍተ ነገሮች ሲገባ የተለያየ ትርጉም ይሰጣል። ያንን ትርጉም በደንብ አድርገው እንዲረዱ ይረዳቸዋል። እና አሁን ደግሞ ጉግል አለ ምልሽ፣ በቀላሉ ቃላቶችን በኢንተርኔት ማየት እንትን ይቻላል። እና እንደዚህ እንደው ሮጠው ለማስተላለፍ ከመሞከራቸው ይልቅ አስፈላጊ ዝግጅት መሄዱ። ሌላው ደግሞ ትህትና ነው። ብዙ ጊዜ ትህትና ጋዜጠኞቹ በጣም ትሁት መሆን አለባቸው፣ ዘርጣጭ መሆን የለባቸውም። በጣም ጥሩ ነው። እንግዲህ ቅድም ወይዘሮ ሌኒ እንዳለችው ፍቅር ነው ለሙያው ያለን ፍቅር ያቅመሙ እንደው የማናውቀው አይነት አንድ አይነት እንደ እኔ አንድ የሬዲዮ ጋዜጠኛ እውነተኛው ትክክለኛው ጋዜጠኛ ለሙያው መወለድ አለበት። አዎ ትምህርቱም ተሰጦ እንደገና ደግሞ ለሙያው መወለድ አለበት። እና ትልቁ እኛ ሙያውን እንድንወድ ካደረገን አንዱ ራሱ የሙያው ፍቅር ሁልጊዜ እንደ ላሊበላ ሕንፃ የጋዜጠኝነት ሙያ ሁልጊዜ አዲስ ነው። ሞትም ሁልጊዜ አዲስ ነው። የጋዜጠኝነት ስራም ሁልጊዜ አዲስ ነው። እና ከአድማጭ ደግሞ የምናገኘው አድናቆት
አንዳንድ ጊዜም ስንሳሳት የሚሰጠን ምክር ሁሉ ይሄ ሁሉ እንደ ሙያውን የበለጠ እንድንወደው በምንሄድበት ቦታ ሁሉ ለራሳችን ሳይሆን ለሙያው ስንል ተከብረን ምንፈልገው ነገር ተሰጥቶን በዛ አይነት መንገድ ምንሰራ ስለሆነ ከመልካም ሽቱ መልካም ስም ነው የሚሻለው። አሁን ቅድም ላይ ከእንዳለው ትህትና አንዳንዶቹ በቃ ደፋሮች ናቸው በጣም አዋቂው ተጠያቂው መሆኑ አዋቂው አድማጩ ህዝቡ መሆኑን ጋዜጠኛው መረዳት አለበት። ሌላው ወደ ሙያው ስንገባ ደግሞ እንዴ ማጥናት አለብን። እናንተም ደግሞ የዚህ የሥራ የሬዲዮ ኃላፊዎች ማወቅ አለባችሁ። አሁን እኮ ቅድም ላይከ ብዙ ቃላት ሰንዝሯል ጥሩ አርጎ አስተውሏል። እኔ ደግሞ አሁን በድምጽ በኩል ስንሄድ እንዴ እንደው ጨርሶ እኮ እንደው ከሌ ሞቷልና ቀብሩ ስነ ስርዓት በዚህ ቦታ ይፈጸማል ብሎ ለማንበብ እንኳን ማይገባ ሰው ዜና ይዞ ይወጣል። እንዴ ድምጽ እኮ መታየት አለበት። ያ ሰውዬ ቢችል ራሱ ተርጉሞ ራሱ ያቀረበው ዜና ቢሆን ችሎ ነው። ካልሆነ ግን የማስታወቂያውም ንባብ፣ የዜናውም ንባብ፣ የመግለጫውም ንባብ፣ የሀተታውም ንባብ፣ የዜናውም ንባብ እንደው ምን እንደሆነ እንደው ልዩነቱ የት ላይ እንደሆነም እኮ አይታወቅ። አንድ አይነት ድምፅ በቃ ሌብሎ ዘላለም እዛው ላይ ነው ያለው የሰውየው ድምፅ እና እንዴ ከፍም ዝቅም ወይዘሮ አለም ጋቦሮኒ ቦትስዋና ሄድንና አቡነ ዘበሰማያት እንድገምልኝ አሉ ተማሪዎች መሀል። አቡነ ዘበሰማያት ይትቀደስ ስምከ ትምጻ መንግስትከ ወይኩን በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ሀበነ ዮም ኅድግ ለነ። ሲወጣ ሲወርድ ያለውን እንትን በዛ እንትን ያስተምሩ ነበርና እንደው ለሙያውም አክብሮት መስጠት ዝም ብሎ የሚገባበት ሙያ አይደለም። ከቤቱ ሬዲዮ ተከፍቶ እያዳመጠ ያለ ወደ ስራው ሊሄድ የነበረን ሰው መልሶ የሚያስቀምጥ ፕሬዘንቴሽን አቀራረብ፣ ጥሩ ስልት፣ ጥሩ ድምፅ ያለው ሰው ያስፈልጋል። መመረጠ ዜና የሚያነብና ፕሮግራም የሚሰራ ሰው ደግሞ መለየት አለ። በእኛ ጊዜ ይሄ የተለየ ነው። እኛ አሁን ዜና እናነባለን፣ ሀተታም ስናነብ ለየት አድርገን፣ አዋጅም ስናነብ ለየት አድርገን፣ ግጥም ሲነበብ ለየት ተደርጎ ነው። እናንተም እንደዛ ማድረግ አለባችሁ ለማለት ፈልጌ ነው። እስቲ መለስካቸው አንተ ደግሞ መልሰን አንተ ብዙ የሚመለስ ነገር የለውም የሚቀጠልበት ነው ያለው። ጥሩ ነው እንዳላችሁት የጋዜጠኝነት ውበቱ ህይወት ራሱ መሆኑ ነው። ማለት ህይወት በየቀኑ ይለወጣል። አዲስ ነው እና ጋዜጠኛ እነዚህን የተለያዩ የህይወት ገጽታዎች እየገባ መልሶ አሳምሮ ለህዝብ የሚያቀርብ ነው እና ይሄ ነው ጋዜጠኛን ወይም ጋዜጠኝነትን በጣም የሚወደድ የማይሰለች ሙያ የሚያደርገው ይሄ ነው። እንዳለው እንግዲህ ቅድም እንዳላችሁት ግን ይሄን ለማድረግ በጣም ትጉ መሆን ያስፈልጋል። ሁልጊዜ ስለ ስራው ማሰብ ያስፈልጋል። ሁልጊዜ ማንበብ የግድ ነው። እንኳን ለጋዜጠኛ ንባብ ለማንኛውም ሰው ህይወት የሚሰጠው አእምሮው ሁልጊዜ እንዳይተኛ የሚያደርግ ሁልጊዜ እየሰፋ እንዲሄድ የሚያደርግ ስለሆነ ንባብ ለጋዜጠኛ በጣም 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 አስፈላጊ ነው። በጣም በጣም። ስለዚህ ይሄንን ነው እንግዲህ ለወጣት ጋዜጠኞቻችን መምከር ያለብን። ይሄን ይመስለኛል እኔ። ማንበብ አለባቸው፣ መመርመር አለባቸው፣ አካባቢያቸውን ማዳመጥ ማየት አለባቸው። የሰው ፕሮግራም አናዳምጥ የሚሉ ሰዎች ነበሩ በኛ ጊዜ። ለምን እናደዳለሁ አዳምጨው ከሌለ በእውነት ከሌለን ስማንታ አሁን በህይወት ከሌለ ሰምቼ ለምን እናደ እንደዚህ መሆን አለበት። ምናልባት እኛ ቀኑ እየመሸ ስለሄደ የራሳችን ብቻ ማውራት እንዳይሆን ደግሞ የእነሱም የአዲሶቹም የራሳቸው ጥሩ ነገር ይኖራቸዋል ይኖራል። ያንን በትክክል መገንዘብ አለብን። እነሱም ግን እንዳለው ድልድይ ሳይኖር መታለፍ አይቻልም እና ያሁን የድሮውንም ማየት ማወቅ አለባቸው። አሁን ቅድም እንዳላችሁት በአማርኛው ደግሞ ብንሄድ አሁን የዚህ የቃላት የቋንቋ አጠቃቀማችን በጣም በጣም ያሽቆለቆለ ሄዷል። አንዳንድ ጊዜ የሚባለው ነገር ሁሉ ትርጉም እስኪያጣ ድረስ ስለምንድነው ገል የሚያወራው እስከ ማለት ድረስ ደርሳሉ አንዳንድ ጊዜ ስሰማ እና ይሄ ቋንቋ ዝም ብሎ ወይም ቃላት ዝም ብሎ የሚደረደሩ ነገሮች አይደሉም። የየራሳቸው መልእክት ያላቸው የየራሳቸው ትርጉም ያላቸው ስለሆነ በጥንቃቄ መጻፍ እንዳለበት ይሄ ደግሞ መገንዘብ ያለብን ወይንም ወጣቶቻችን ሊገነዘቡት የሚገባው በሚያስተላልፉት ነገር ሁሉ ቅድም እንዳለው የሚደርሱት ወይንም የሚሰማቸው አንድ ሺህ አይደለም
ሁለት ሺህ አይደለም አገር ነው የሚሰማው፣ በሚሊዮኖች የሚቆጠር ህዝብ ነው የሚሰማው። እና ይሄንን ትልቅ መሳሪያ ይዞ አላግባብ መጠቀም ማለት ምን ማለት እንደሆነ በጥቂቱ ከቅድም ነግሮናል ምን ማለት እንደሆነ። እና ብዙ ውጤት እንዳለው መገንዘብ አለባቸው። ያላቸው መሳሪያ እንዴት ኃይለኛ እንደሆነ፣ በእጃቸው ያሉት ነገር እንዴት ከባድ መሳሪያ እንደሆነ መገንዘብ አለባቸው። ስለዚህ ቋንቋ አጠቃቀማቸውን፣ ትሁትነትን ቅድም እንዳለው ደግሞ ገንዘባቸው ማድረግ አለባቸው። የዛን ጊዜ ይከበራሉ፣ እነሱም ህይወታቸው በደስታ የተሞላ ይሆናል። ህይወት ማለት ከዚህ የበለጠ የለም። ደስታ ማለት ነው አለም እንደዚሁ ነው መሰለኝ። ገዳሙ አንተ ነህ ወይ ኢትዮጵያ ህዝብ ላይ የምታገሳው ነበር የሚባለውን እስቲ ባካችሁ አምጡልኝ። እንግዲህ ምንድን ነው ይሄ የአቶ አሳምነውን ቅድም ያለውን ነገር ረስተው አንዳንዶቹ ለመምሰል እና እሱ ትዝ ይላችሁ እንደሆነ ሲያነብ መጨረሻ ላይ የሚል ድምፅ አለው እና አንዱ እሱን ለመቅዳት ብሎ በሌለ ድምፁ ይላል መሰለኝ፣ አንተ ነህ በኢትዮጵያ ህዝብ ላይ የምታገሳው። የሬዲዮ ጋዜጠኞች በድምፅ ነው ሀሳብ የምናስተላልፈው፣ ከአድማጭ ጋር የምንገናኘውም በድምፅ ነው። ስለዚህ ድምፅ ትዕቢትም ሊኖረው ይችላል፣ ትህትናም ሊኖረው ይችላል፣ ማስረገጥም። እነኝ ሁሉ እንግዲህ በድምፅ ነው የሚተላለፉት። ሴ ቅድም አንዱ ከአንዱ በምን ይለያል አልከው፣ ማስተላለፊያ መንገዱ ድምፅ ስለሆነ ነው። እና ትህትና የሚለው ላይ በተነሳበት ጊዜ ነው አንተ ነህ ወይ የኢትዮጵያ ህዝብ ላይ የምታገሳው ነው። እንግዲህ አሁን ከትናንት ወዲያ በአንድ ሚዲያ ላይ ከትናንት ወዲያ ልጅየው እንግዲህ ወይ ፈርቶ ይሁን ወይ እንትን አላውቅም፣ ሚዲያ ወጥቷል። አስር የምራቁን ሲውጥ ነው እንትን የሚለው ሲል ትንሽ ልጅ እንደው ቴሌቪዥን ላይ ነው የኔ 11-12 ዓመት ልጅ እንዲህ አባቤ ሰውዬ ምን ሆነ አስሬ ነው ምራቁን የሚወጣው አለ። እውነት ቀርቤ ሳየውም እንደዛ ነው። እንግዲህ ፈርቶ ይሁን ምን ይሆን ወይ ልምድም የለውም። ትናንትና ስና ያ ሰው የለም፣ ያው ያ ሰው እየቀረበ እዛ በምራቁ ምክንያት ይሆናል አለ። እና እንዴ እኛ ዝም ብለን ነው ይህን የምናደርገው? እንዴ ዝም ብለን አየር ላይ መውጣት ቀልድ ነው እንዴ? ደግሞ ብዙ አዋቂ ሰው እንደሚያዳምጥም ላከ። ታዲያስ አንዱ ደግሞ በጣም ኦዲየንሳቸውን አድማጫቸው አለባቸው፣ አዳማጮቹ በደንብ አድርገው ማወቅ አለባቸው። ታዳሚዎቹ የሚባለው ደግሞ እና ሌላው ደግሞ የሞራል ጥያቄ ነው። ሬዲዮን ህፃን ልጅም ያዳምጠዋል፣ ሽማግሌም ያዳምጠዋል፣ ጎረምሳም ያዳምጠዋል። እና በተቻለ መጠን ያህል የህብረተሰብን ሞራል ስነ ምግባር ነው የማይነካ መሆን አለበት እና ይሄ ሊታሰብበት ይገባል። ምክንያቱም አንድ ጊዜ ትዝ የሚለኝ የሬዲዮ ሚኒበስ ውስጥ ሲሄድ አዳምጣለሁ እና ስለ ውርጃ በሬዲዮ እባክህ ሄዳ ታስወርድም ወይ ምናምን እያሉ እንደዚህ እንደ ቀልድ አድርገው እና አሁን ማስወረድ ትልቅ የሞራል ጥያቄ ነው። ደግሞ ህፃናትም አጓጉል እድሜ ላይ ያሉ ልጆችም ሊያዳምጡት ይችላሉ። እንደገና ደግሞ በተለያዩ ሃይማኖቶችን አሁን የኦርቶዶክስ ቤተክርስቲያን ተከታዮችን፣ የካቶሊክ እምነት ተከታዮችን በጣም ኦፌንድ የሚያደርግ የሚያስቀይም ጉዳይ ነው እና ጥንቃቄ ማድረግ አለባቸው። ማህበራዊ ጨዋነት ላይቭ መሆኑ ፕሮግራም ጥቅም ቢኖረውም አንዳንድ ጊዜ ጉዳት አለው። ድንገት የሚሄዱ ነገሮች አሉ። ስለዚህ ፕሮግራም ላይ የሚቀርቡ ሰዎች ጠዋት በትኩስ ሰውነት፣ በብሩህ አይምሮ ትናንት የነበረውን ረስተው ሳይሆን ጠንቅቀው አድማጫቸውን እያዩ መቅረብ አለባቸው። ዝም ብሎ የሚያዛጋብናል የሚያስካካል አይሆንም እንዴ? ስርዓት አለ። እኛም እኮ አድማጭ ነን። አሁን ለወጣቱ የሚሰራውን እኔም ከፍትና አዳምጣለሁ፣ ግን እኔን የሚወክል ፕሮግራም የቱ ነው ላለሁ። አንዳንድ ጊዜ ሁሉ ነገር መዝናኛ፣ ሁሉ ነገር ስፖርት፣ ሁሉ ነገር ምን ሲሆን ትንሽ ይቸግራል። በዚሁ እንደምድመው ደምድመው እንኳን አደረሳችሁ በድጋሚ ሸገር የኢትዮጵያ ሬዲዮ ፍሬ ነው። ሸገር እውነት ነው። የእሁድ ፕሮግራም ውጤት ነው። ሸገር በእውነት እውነት ነው። ከአራታችሁ ውስጥ ሌኒ ያው ጋዜጠኝነት በዘር ይተላለፋል ወይ ብዬ ለማለት ነበር። የሌኒ
አንድ ለሸገር አንድ አበርክታለች። ቀጸላ ሰይፉ የአፍሪካውያን የሙዚቃ ፕሮግራም ተቀርበው የሌኒ ልጅናት እና በጣም ደስ ይላል። አድማጮቻችን በዛሬው የቀዳሚ ጨዋታ እንግዳ ዝግጅታችን ተጋባዥ እንግዶቻችንን ወይዘሮ ሌኒ ሞክሪያ፣ አቶ ላከ ማርያም ደምሴ፣ አቶ ንጉሴ አክሊሉ፣ አቶ መልስካቸው አማሃን በጣም አመሰግናለሁ። የዛሬው ጨዋታም ትምህርትም መዝናኛም ምክርም ያለበት ነው። ምክር በተለይ ለሬዲዮ ጋዜጠኞች የዛሬውን ዝግጅት በሸገር ብቻ ልናስረው አልፈለግንም። የኢትዮጵያን ሬዲዮን ታሪክ መለስ ብለን በሬዲዮ ውስጥ ያለፉትንም ሰዎች ለማንሳት ፈልገን ነው እና አድማጮቻችን፣ እናንተም በዚህ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። ሁላችሁንም ከልብ እናመሰግናለን። እግዚአብሔር ይስጥልን። እናመሰግናለን።